የህዝብ ተወካዮች ምክር ቤት ባካሄደው 31ኛ መደበኛ ስብሰባው የገንዘብ ሚኒስትሩ አህመድ ሽዴ ያቀረቡትን የፌዴራል መንግስት የ2017 በጀት ዓመት ረቂቅ በጀት መግለጫን አዳምጧል። ሚኒስትሩ በማብራሪያቸው ረቂቅ በጀቱ ከሁለተኛው አገር በቀል ኢኮኖሚ ማሻሻያ ጋር በተጣጣመ መልኩ መዘጋጀቱንና ጤናማ የፊስካል ስርዓት ማረጋገጥን ዓላማ ያደረገ መሆኑን አመልክቷል። በዚህ መሰረትም የ2017 በጀት ዓመት ረቂቅ በጀት 971.2 ቢሊዮን ብር ሆኖ ለምክር ቤቱ ቀርቧል። አጠቃላይ የፌዴራል መንግስት የ2017 ጠቅላላ ወጪ በጀት ብር 971.2 ቢሊዮን ሲሆን ይህም የ2016 በጀት ዓመት ከጸደቀ የወጪ በጀት አንጻር የ21.1% እድገት አለው። ከዚህ የወጪ በጀት ውስጥ ብር 451.3 ቢሊዮን ለመደበኛ፣ ብር 283.2 ቢሊዮን ለካፒታል፣ እንዲሁም ብር 236.7 ቢሊዮን ደግሞ ለብሔራዊ ክልላዊ መንግስታት የበጀት ድጋፍ የተመደበ በጀት ነው። ከዚህ ለብሔራዊ ክልላዊ መንግስታት የተመደበው ጠቅላላ የበጀት ድጋፍ ውስጥ ብር 14 ቢሊዮን የሚሆነው የዘላቂ የልማት ግቦችን ለማስፈጸሚያ ለክልሎች የተመደበ ድጋፍ ነው። ከተያዘው በጀት ውስጥም 502 ቢሊዮን የሚሆነው ከገቢ ግብር ለመሰብሰብ መታቀዱንና በአጠቃላይ 563.6 ቢሊዮን ከታክስና ታክስ ካልሆኑ ገቢዎች ለማሰባሰብ መታሰቡን ጠቁሟል። ከተመደበው በጀት ውስጥም 139.3 ቢሊዮን ብሩ ለዕዳ ክፍያ እንደሚውል ነው ሚኒስትሩ ያብራሩት። ረቂቅ በጀቱ የተዘጋጀው ቅድሚያ ትኩረት የሚደረግባቸው የገቢና የወጪ የፊስካል ፖሊሲ አቅጣጫዎችን፣ ወቅታዊ የማክሮ ኢኮኖሚ ሁኔታንና የኢኮኖሚ ማሻሻያውን የትኩረት አቅጣጫ ባገናዘበ መልኩ መሆኑን ተናግረዋል። የ2017 የፌዴራል መንግስት ረቂቅ በጀት የተዘጋጀው ይህንን የሁለተኛውን የአገር በቀል የኢኮኖሚ ማሻሻያ መሰረት በማድረግ ነው። ዋና ዓላማውም ጤናማ የፊስካል ሁኔታን ማረጋገጥ ነው። በመሆኑም ረቂቅ በጀቱ የተዘጋጀው ቅድሚያ ትኩረት የሚደረግባቸው የገቢና የወጪ የፊስካል ፖሊሲ አቅጣጫዎችን፣ ወቅታዊ የማክሮ ኢኮኖሚ ሁኔታን እና የኢኮኖሚ ማሻሻያውን የትኩረት አቅጣጫ ባገናዘበ መልኩ ነው። ለዚህም በተቻለ አቅም ገቢን በማሳደግ እና የወጪ ሽግሽጎችን ተግባራዊ በማድረግ የበጀት ጉድለቱን ትርጉም ባለው መልኩ እንዲቀንስ በማድረግ የተዘጋጀ ነው። ስለሆነም መንግስት የሚወስደውን ቀጥታ ብድር ወይም ዳይሬክት አድቫንስ በተወሰነ ደረጃ እገታ በማድረግ የግሉን ዘርፍ ተሳትፎን ለማሳደግና ጤናማ የመንግስት ብድር ሁኔታን ለማረጋገጥ የሚያስችል በጀት እንደሆነ ሊሰመርበት ይገባል። የ2017 ረቂቅ በጀትን በተመለከተ የተለያዩ ሀሳቦችና ጥያቄዎች ከምክር ቤት አባላቱ ቀርቧል። በአማራ ክልል ውስጥ ከለውጥ በፊት 18 የመንገድ ፕሮጀክቶች ነበሩ። ከለውጥ በኋላ 42 የመንገድ ፕሮጀክቶች ተጨምረው ስራ ተጀምሮ ነበር። ነገር ግን እነዚህ የተጀመሩ መንገዶች ከጦርነቱ ጋር ተያይዞ አሁን ካለው ግጭትም ጋር ተያይዞ የቆምበት ሁኔታ ነው ያለው። በተለይ አሁን አንጻራዊ ሰላም ባለባቸው አካባቢ መንገዶችን መስራት ማስቀጠል የሚቻልበት እድል አለ። ነገር ግን ዋና ማነቆ ሆኖ የቆየው የበጀት ችግር ነው። ፕሮጀክት ኮዱ ተሰጥቶት ስራው ሳይጀምር የቀሩ ፕሮጀክቶች አሉ። ስፔሻሊ ብዙ አስፋልት ፕሮጀክቶች ምንም ስራው ሳይጀምር የቆየ ስለሆነ የአስፋልት፣ የውሃ፣ የማብራት በፌዴራል መንግስት የሚሰሩ ብዙ ፕሮጀክቶች ሳይሰሩ የቀሩ ስላሉ እሱም ትኩረት ተሰጥቶ ባጀት ቢመደብለት ጥሩ ነው። ባለፉት 6 ዓመታት ሀገራችን ውስጥ በተፈጠሩ ግጭቶች፣ ጦርነቶች መሸፋፈን ማንችለው የኢኮኖሚ ጉዳት አስከትሏል። ከፍተኛ የሆነ የማክሮ ኢኮኖሚ ኢምባላንስ ፈጥሯል። የሀገራችን የኢኮኖሚ ሁኔታ እየተንገዳገደ ያለበት ሁኔታ እንዳለ ማብራሪያው ላይ ማጠቃለያው ላይ በዝርዝር ማየት ችያለሁ እና ሳይሸፈን መቅረቡን ክቡር ሚኒስትሩን ማመስገን እፈልጋለሁ። መንግስት ግን ለዚህ የሚወስደው መፍትሄ ምንድን ነው? የገንዘብ ሚኒስትሩ አህመድ ሽዴ ከምክር ቤት አባላቱ ለቀረበላቸው ጥያቄም ምላሽ ሰጥቷል። አጠቃላይ ሀገራዊ አቅማችን ሰላማችንና ጸጥታችን ከማስጠበቅ ረገድ ከጊዜ ወደ ጊዜ የተሻለ ሁኔታ ነው ያለው። ይሄ የተሻለ ሁኔታ ተጠናክሮ የሚቀጥል ሁኔታ ነው ያለው። እንደውም መንግስት በዚህ ደረጃ መደነቅ ያለበት ይህን ሁላ ሾኮች አብዘርቭ አድርጎ ይህን ሁላ ሲግኒፊካንት ውጤት አምጥቶ ሊያጋጥም ይችል የነበረ የኢኮኖሚ ሪስኮችንም ጭምር ተቋቁሞ ኢኮኖሚው ስቲዲሊ ፈንክሽን እንዲያረግ ግሮዝ እንዲያረጋግጥ ኢንፍሌሽንም ከዚህ በላይ እንዳያደግና ትንሽ እንዲቀንስ መደረጉ የውጭ ምንዛሬ ጫናም እየተቋቋምን እኮ እያለፍነው ነው።
ጫናው አሁንም ተጨማሪ ሪፎርም ይፈልጋል። ያ ሪፎርምም በከፍተኛ ጥንቃቄ እና በስለት በተሞላበት መልኩ ነው የሚመራው። ምንም ያሳስባችሁ ነገር በዚህ ዙሪያ መኖር የለበትም። ምክር ቤቱ በረቂቅ በጀቱ ላይ ከተወያየ በኋላ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እንደሚጸድቅም ተጠቁሟል።